የዩቲዩብ ቪዲዮ ኢንትሮ ብዙ ጊዜ ሰዎች ወይም ሌሎች ዩቲዩበሮች ቪዲዮ ኢንትሮ ሲሰሩ አፍተር ኢፌክትን፣ ፕሪመር ፕሮ እና ወንደር ሼር ፕሊሞራ ነው የሚጠቀሙት። እኔ ግን እነዚህን ሶፍትዌሮች ሳልጠቀም በሌላ ወይ ነው የማሳያችሁ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ የማሳያችሁ እንግዲህ እንዴት አድርጋችሁ የዩቲዩብ ቪዲዮ ኢንትሮችሁን መስራት እንደምትችሉ ዛሬ በትክክል አሳያችኋለሁ። እንግዲህ የዩቲዩብ ቪዲዮ ኢንትሮ ብዙ ጊዜ ሰዎች ወይም ሌሎች ዩቲዩበሮች ቪዲዮ ኢንትሮ ሲሰሩ አፍተር ኢፌክትን፣ ፕሪመር ፕሮ እና ወንደር ሼር ፕሊሞራ ነው የሚጠቀሙት። እኔ ግን እነዚህን ሶፍትዌሮች ሳልጠቀም በሌላ ወይ ነው የማሳያችሁ። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ መልእክቴን አስተላልፋለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ። ደግሞ ቪዲዮ ከተመቻችሁ ለቪዲዮ እንግዲህ ላይክ እየሰጣችሁ ደግሞ ለሌሎችም ጠቃሚ ነው ብላችሁ የምታስቡ ከሆነ ሼር እያደረጋችሁ እንድትከታተሉ በአክብሮት አሳስባቸው። ቅድም እንግዲህ መግቢያ ላይ ለመጥቀስ እንደሞከርኩት እንግዲህ ይህን ኢንትሮ ለመስራት ምንም አይነት አፍተር ኢፌክት፣ ፕሪመር ፕሮ እና ወንደር ሼር ፊሊሞራን አልጠቀምም። እኔ የሚጠቀመው ምንድን ነው፣ እዚህ ጋር ካምታዚያ የሚባል የስክሪን ሪከርዲንግ ሶፍትዌር አለ። ሁላችሁም እንደምታውቁት ይሄኛው ሶፍትዌር በጣም ፔሚላር የሆነ ሶፍትዌር ነው። ብዙዎች ዩቲዩበሮች ስክሪናቸውን ሪኮርድ እያደረጉ የሚሰሩት በዚህ ሶፍትዌር ነው ማለት ነው። ይሄኛውን ሶፍትዌር የማታውቁት ካላችሁ እንግዲህ እዚህ ጋር ወደ ጎግል ውስጥ በመግባት www ወይም getintopc.com ብላችሁ ሰርች አድርጉ። ሰርች ስታደርጉ እንዲህ አይነት እንትን ነው የሚሰጣችሁ። getintopc ብላችሁ ሰርች አድርጉ። ሰርች ስታደርጉ getintopc ይሄኛው ይመጣል። ይሄኛው ስመጣ እዚች ጋር በመምጣት ካምታሲያ ብላችሁ ሰርች ታደርጋላችሁ። ካምታሲያ ብላችሁ ሰርች ታደርጋላችሁ ማለት ነው። ሰርች ስታደርጉ በአንደኛ ላይ እንግዲህ ቴክስ ሚዝ ካምታሲያ 2021 ፕሪ ዳውንሎድ የሚል ይመጣል። ይሄኛውን ሶፍትዌር ዳውንሎድ አድርጋችሁ በፒሲያችሁ ኢንስቶል አድርጋችሁ በዚህኛው ሶፍትዌር ውስጥ በመግባት የዩቲዩብ ቪዲዮ ኢንትሮችሁን መስራት ትችላላችሁ ማለት ነው። ስለዚህ እኔ አሁን ካምታሲያ ውስጥ በመግባት ኢንትሮን እሰራለሁ ማለት ነው። ስለዚህ ካምታሲያ እንደምትመለከቱት የካምታሲያ ኢንተርፌስ ይሄን ይመስላል። እዚች ጋር ፋይል ኢዲት፣ ሞዲፋይ፣ ቪው፣ ሼር፣ ሄልፕ ምናምን የሚል ነገር አለ። ወደታች ደግሞ ሪከርድ አለ በመጀመሪያ ላይ። ከዛም ሚዲያ፣ ላይብራሪ፣ አኖሽንስ፣ ትራንዚሽንስ፣ ቢሄቨርስ፣ አኒሜሽንስ፣ ካርተር ኢፌክትስ የሚሉ የተለያዩ ሊስቶች አሉ ማለት ነው። ከነዚህ ሊስቶች መካከል እኛ ወደ ላይብራሪ ውስጥ ነው የምንገባው። እንደምትመለከቱት አሁን ላይብራሪ ውስጥ ስገባ እንግዲህ ምን አለ? አይከን አለ፣ ኢንትሮች አሉ። ኢንትሮ ውስጥ እንደምትመለከቱት የተለያዩ ሊስቶች አሉ ማለት ነው። እሺ፣ ሎየር ትሪዝ አለ፣ ሞሽን ባክግራውንድስ አለ፣ ሙዚክ ትራክስ አለ፣ አውትዶርስ አለ ማለት ነው። ሶ እንደምትመለከቱት ላይብራሪ ውስጥ የተለያዩ ነገሮች አሉ። እነሱን በሌላ ጊዜ እንመለከታለን። በዛሬው ግን ለማሳወቅ የፈለግኩት ምንድን ነው ኢንትሮ አሰራር እንዴት እንደሆነ ለማሳየት ፈልጌያለሁ ማለት ነው። ስለዚህ ኢንትሮ ላይ ክሊክ አድርጌ የመጀመሪያውን እንትኑን ይሄኛውን ምርጫ ላይ ያለውን የመጀመሪያውን እወስዷለሁ ማለት ነው። ስለዚህ እንደምትመለከቱት አሁን እዚህ ጋር ይሄን ነገር ፍላይ አድርጌ ላሳያችሁ። አያችሁ፣ ይኸው ይሄ እንግዲህ የካምታሲያ ላይብራሪ ውስጥ ተሰርቶ የተቀመጠ ኢንትሮ ነው ማለት ነው። እዚህ ጋር እንግዲህ በመምጣት ሲምፕሊ የራሳችሁን የዩቲዩብ ቻናላችሁን ሊሆን ይችላል እናንተ ለኢንትሮ ይሆናል ብላችሁ የምታስቡትን ነገር እዚህ ጋር በመጻፍ ይህን ኢዲት በማድረግ እንግዲህ መስራት ትችላላችሁ ማለት ነው። ሶ እኔ አሁን እዚህ ጋር ዩኒቨርሳል ኢንተርቴንመንት የሚባል ቻናል አለኝ። ስለዚህ ለሱ ቻናል እኔ ኢንትሮ ሰራለው ማለት ነው። እዚህ ጋር ኢንትሮ ሰራለው ማለት ነው። ሶ ዩኒቨርሳል ኢንተርቴንመንት እንደምትመለከቱት አሁን እዚህ ጋር ዩኒቨርሳል ኢንተርቴንመንትን አስገብቻለሁ። እዚህ ጋር በመምጣት እዚህ የእንትኑን የቦርደሩን ሳይዝ መጨመር፣ ሳይዝ መቀነስ ትችላላችሁ ማለት ነው። እዚህ ጋር በመምጣት እሺ፣ እዚህ ጋር በመምጣት ሳይዝን መጨመር መቀነስ ትችላላችሁ ማለት ነው። እስኪ ሳይዙን መቀነስ መጨመር እንችላለን ማለት ነው። አሁን እንግዲህ ወደ ካምቴዚያ በመምጣት ደግሞ እዚች ጋር በአማርኛ
ለመጻፍ ፈልጌያለሁ። ስለዚህ ይችኛዋን አማርኛ ላይ የተጻፈችውን ፐስት በማድረግ ኮፒ አድርገህ ፐስት በማድረግ እንግዲህ አስቀምጣለሁ ማለት ነው። እዚህ ጋር አሁን አስቀምጣለሁ ማለት ነው። ሁሉ አቀፍ ዩኒቨርሳል ኢንተርቴንመንት ማለት ሁሉ አቀፍ መዝነኛ ነው ማለት ነው። ሁሉ አቀፍ መዝነኛ። እዚች ጋር ደግሞ ከስር እንደምትመለከቱት ደብሊው ደብሊው ምናምን የምትላለች፣ እሷን ደግሞ ዌልካም ቱ ዌልካም ዌልካም ቱ ዩኒቨርሳል ኤንተርቴንመንት ይላለው። ኤንተርቴንመንት ኤንተርቴንመንት የሚለውን እጽፍለታለሁ ማለት ነው። ሶ እንደምትመለከቱት አሁን እዚህ ጋር በትክክል ጽፍ ያለው። ሶ አሁን ፕሌይ በማድረግ እስቲ አንዴ እንመለከተዋለን ማለት ነው። ሶ ዋው ዩኒቨርሳል ኢንተርቴንመንት ዌልካም፣ በጣም ደስ የሚል እንግዲህ ኢንትሮ መስራት ችለናል ማለት ነው። ሶ ይሄኛውን ኢንትሮ ለመስራት ምንም አይነት ብዙ እንትን ከእናንተ አይጠበቅም። ያለውን እንግዲህ ኤዲት በማድረግ ነው የሚሰሩት። ምንም አይነት እንትን የለም። ከስር ደግሞ ሙዚቃን ለማጀብ ከፈለጋችሁ ፕሪ የሆኑ ሙዚቃዎቹን ከዩቲዩብ በማግኘት ፕሪ ሙዚቃዎቹ ከስር በማድረግ ማጀብ ትችላላችሁ ማለት ነው። ስለዚህ እኔ ያዘጋጀሁት አንድ ሙዚቃ አለች። እሷን ክላሲካል እየሰማን መስራት እንችላለን ማለት ነው። ሶ ወደ ሚዲያ እስቲ እዚህ ጋር ከዚህ የማመጣት አንድ ፕሪ ዩቲዩብ ሙዚቃ አለች። እሷን ወደዚህ ጎትቼ ያስገባታለሁ ማለት ነው። ስለዚህ እንዲህ በማድረግ እንግዲህ ለእናንተ እስቲ በመጫወት ላሰማችሁ። ዋው ዋው፣ በጣም ደስ ይላል። እንግዲህ ይህ በቀላሉ መስራት ይችላላችሁ ማለት ነው። ስለዚህ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን ሰብስክራይብ ያድርጉ። እንግዲህ የቀረች አንድ ነገር አለች። እችኛዋን ወደ ኤስ ምልክት በመንካት ኤስን በመንካት እንግዲህ ከዚች ቆርጠን ማውጣት እንችላለን። እችኛዋን ቆርጠን ማውጣት እንችላለን። አሁን እንግዲህ በድጋሚ ፍላይ ላድርገው እስቲ። ይሄኛውን ደግሞ እንዴት አድርገን ኤክስፖርት ማድረግ እንችላለን? ሶ አሁን የሰራነውን እንዴት አድርገን ኤክስፖርት ማድረግ እንችላለን? እዚች ጋር ሼር የምትላለች፣ ሼር ላይ በመምጣት ወደ ካስተም ኒው ካስተም ፕሮዳክሽን ጋር በመምጣት እንግዲህ እዚች ጋር ኔክስት ኔክስት እያለን ማውጣት እንችላለን ማለት ነው። ስለዚህ ዩቲዩብ ቪዲዮ ኢንትሮ ዩቲዩብ ቪዲዮ ኢንትሮ ይለዋለው ማለት ነው። ኢንትሮ ይሄን እዚህ ጋር እንዲህ በማድረግ እንግዲህ ማውጣት እንችላለን ማለት ነው። ስለዚህ ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ። ለሌሎችም ደግሞ ሼር በማድረግ ቪዲዮዬን እንድታጋሩ መልእክቴን አስተላልፋለሁ። ባይ ባይ።